የአዲሱ ዓመት በዓል ስንቀበል ልባችንና አእምሯችን ሰብሰብ አድርገን ስለ ሰላምና መልካም ጥሪዎች ላይ ያተኩረን በማወላወልና በቅንነት መስዋዕትነት ህዝብን ለማገልገል ነው። በአማራ ክልል ህዝብ ህግና ስርዓትን ለማክበር ህብረተሰባችን ለመጠበቅና ፍትህን ለማስፈን ሲባል በጸጥታ ተቋማት አባሎቻችን የተከፈለው መስዋዕትነት ለህዝባችን መረጋጋት እና ቀጣይ ህይወት አንጻር ያለው ፋይዳ ትልቅ እና ሚናው እንደ ማዕዘን ድንጋይ ከፍ ያለ ነው። በመሆኑም ለክልላችን ህዝብ ለንተናዊ ደህንነት ሲባል ሁሉንም አይነት መስዋዕትነት የከፈላችሁ የሀገር መከላከያ ሰራዊት አባላት፣ የአማራ ክልል ፖሊስ፣ የአማራ ክልል አድማ መከላከል፣ የአማራ ክልል ሚሊሻ እና የፌዴራል ፖሊስ እንዲሁም በየደረጃ ያለ የህብረተሰብ ክፍል እና አስተዋዩ ማህበረሰባችን የአማራ ክልል ህዝብ ልብ ውስጥ እና በታሪክ ዘንድ የዜጎችን ደህንነት እና የፍትህ ጠባቂነታችሁን እንዳብነት የሚጠቀስና ሲዘከር የሚኖር ነው። ወደ አዲሱ ዓመት ስንገባ በበለጠ የሙያ ስነ ምግባር ከፍታ መስዋዕትነታችን እያሰብ የገባነውን ቃል እያደስንና ለክልላችን ህዝብ ሰላም መስፈን ትጋት የማይለይን መሆኑን በቁርጠኝነት መግለጽ ይቻላል። ተልኳችን ለህግ ማስከበር ብቻ ሳይሆን ሰላም ማደስ፣ መጠበቅና ማሳደግ መሆኑንም ጭምር በማስተዋስ የርህራሄና የማስተዋል ልጆቻችን ዛሬም ክፍት ናቸው። የወራይ ጳጉሜ ጅማሮ ላይ ሆነን ስለ መስዋዕትነት ቀን ስናከብር ስለ ሰላም ስንል ተስፋ መብራቶችንና አዎንታዎችን ለውጥ ወኪል መሆናቸውን ለማስቀጠል ቃል ሂደናችን እናድሳለን።